ዛሬ ይዤላችሁ የቀረብኩት ስለ እንስሳ ዓለም ነው። ይህንን ዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ነባር ከሆናችሁ ደግሞ ላይክ በማድረግ እንደጀምሩ ጋበዝካችሁ። መልካም ቆይታ፣ ከእንስሳ ዓለም መልካም ጉብኝት ብያለሁ። በመጀመሪያ ደረጃ የምናየው ፔንግዊን የተባለ የወፍ ዝርያ ነው። ፔንግዊን የተባለ የዋልታ ወፍ መንቁራቸው ውስጥ ክብ ብረት አላቸው። ይህም ብረት የሚያገለግለው ከመሬት ማግኔቲክ ፊልድ ጋር በመናበብና በመሳሰብ የጉዞ አቅጣጫቸውን እቅድ ለማውጣት የሚጠቀሙበት አፋቸው ላይ ያለ ብረት መሰል ነገር ነው። ፔንግዊን እነዚህ ቃይናል። መልካም ቆይታ። ወደሚቀጥለው እንስሳ እንሄዳለን። መልካም ቆይታ ብያለሁ። በሁለተኝነት ደረጃ የምናገኘው ይህንን እንስሳ ነው። በዙምባቤ ውስጥ የሚገኘው ለየት ያለ የምስጥ ዝርያዎች የሚተዳደሩት እንደ ሌሎች በአደን ሳይሆን በግብርና ስራ ነው። ይኸውም ምስጦቹ ለምግብነት የሚያገለግላቸውን ፈንገስ የተባለ ጥቃቅን ተክል ዘርቶ በማሳደግና እስኪበሰብስ ድረስ በመንከባከብ ነው። የዙምባቤ ምስጥ እንደዚህ ያቀረብኩላችሁ። ወደሚቀጥለው እንሄዳለን። እስቲ የሚቀጥለው ማን ይሆን? መልካም ቆይታ ብያለሁ። ሁለተኝነት ደረጃ የምንመለከተው ይህንን እንስሳ ነው። ኦርኒፐስ ኤፔርታ ተብሎ የሚጠራና አውስትራሊያ ውስጥ የሚገኝ ዝንብ መሰል የኪርኬት ዝርያ ከፍጥረታት ሁሉ የወሲብ ተገዢ ተብሎ ይጠራል። ምክንያቱም ከአንዲት ሴት ኪርኬት ጋር ብቻ በየሶስት ደቂቃው የጊዜ ውደት 50 ጊዜ ይጠባጠባሉ ወይም የሴክስ ግንኙነት ወይም የወሲብ ሂደት ይፈጽማሉ ማለት ነው። ይህ ኦርኒፐስ ኤፔርታ የተባለው ዝንብ መሰል ዝርያ ወደ አምስተኛው እንቀጥላለን። እዚህ ጋር ደግሞ ሁለት እንስሳት እናገኛለን፣ አሳማና ጅብ። ሁለቱም የሚያመሳስላቸው ነገር አንድ ነው፣ ይህም ተመጋቢ ናቸው። ነገር ግን እጅግ የሚያመሳስላቸው ነገር አለ። ይኸውም የማንኛውም እንስሳ እዳሪ ያለማማረጥ የሚበሉ ብቸኛ እንስሳት አሳማና ጅብ ናቸው። አሳማና ጅብን እንዲህ ቃኘ ናቸው። እስኪ ስለዚህ ተባይ አንድ ነገር ልበላችሁ። አብዛኛውን እናቃታለን። ስሟ ማን ነው? ቅማል። ሴት ቅማል የብልት ቀዳዳ የላትም። ቀዳዳ የሚፈጠረው ወንዱ ቅማል እንደ መርፌ በሾሎ ብልቱ ገላዋን በመብሳት ብልቷን ይፈጥርላታል ማለት ነው። እጅግ ገራሚ ነው። ስለ ቅማል እችን ነገር አቀረብኩላችሁ። እዚህ ጋር ደግሞ የምንመለከተው አንድ ወፍ አለ። ስሙም ጌላይ የተባለ ወፍ ዝርያ ሲሆን በልመናና ለምኖ በመብላት እጅግ በጣም የተካነ ወፍ ነው። ጌላይ ለማኙ ወፍ ብየዋለሁ። ኮሜንት አድርጉልኝ። እዚህ ጋር ደግሞ የምናገኘው ይህንን እንስሳ ነው። ጉንዳኖች አልኮል ሲርከፈከፍባቸው ይሰክራሉ፣ ሰክረውም ይወድቃሉ። የሚገርመው ጉዳይ ግን ያልሰከረው ጉንዳን የሰከረውን ጉንዳን ደግፎ ደጋግፎ ወይም እቅፍ አድርጎ መኝታ ቦታው ያደርሰዋል። ስካሩ እስኪበርድለት ድረስ ያስተኛዋል ማለት ነው። እጅግ ገራሚ ነው። እጅግ ደናቂ ነው። ጉንዳን እንደዚህ ያቀረብኩላችሁ። ጋ ደግሞ የምትመለከቱት ዝንጀሮ ኦራንጋት ይባላል። ይህ ዝንጀሮ ልዩ የሚያደርገው ከሌሎች ዝንጀሮ ቀይ ጸጉር ያላት ሴት ልጅ ካየ ፍቅር እንደሚይዘው በዙሪያው ላይ ጥናት ያደረጉ ሳይንቲስቶች ይፋ አድርገዋል ማለት ነው። ተፈጥሮ እጅግ ገራሚ ናት። እየተማማርን እየተደነቅን እንቀጥላለን ማለት ነው። ይህ ዝንጀሮ ኦራንጋት ይባላል። እስኪ ስለ ግመል ጀባ ልበላቸው አንድ ነገር። የግመል አዛባ ወይም ኩስ ወይም እበት ነው የሚባለው ገና ከአንጀቱ ሲወጣ በጣም ደረቅ ከመሆኑ የተነሳ ወዲያውኑ ለማገዶነት ማወር ወይም በእሳት ለማቀጣጠል ቀላል ነው ማለት ነው።
يكمل عزابا. كي سلا جين ساد مواند هذا نقر لبلاجو عند باندا كسوس كيلومتر رقات ليالن كاركاب بمشتت بيشا لياو كيشلا باندا بنسهن بنسهن ناماسا دقمن كبا كف كف تانيا واجه يميت ايك راسون ايشال تلك انفستمنسيون عند باندا لمن كبا كب يميوت او غنزم عمست زهونوشن لمن كبا كب كميوت او بجتي بلتان قرامينو بمدر لاي منم تلاتي ليلو فتور باندا بيشانو من هالبات الات بينورو انكوان ويب قوداو چونغفو لمشت امياسبو سو بچانهو مالتنو اجي قرامينو پاندا بچانا زند پاندا يسلام ملكت بچاسيون يفلسفنانا يزلال ما يملكت تدرگو يوسدال مالتنو زيگا دمو يساترات متبالهون ناغنياتال يساترات كمن امدبال بدن سناتانا የሳትራት በስነ ህይወት አመዳደም መሰረት የጢንሳ ዝርያ ነው ተብሎ ሳይንቲስቶች መደበውታል ማለት ነው። የሳትራት እጥጋ ደሞ ይሄንን ሻና አገኘዋል። ፕሬሪ ተብሎ የሚጠራ የውሻ ዝርያዎች ሰላምታ የሚለዋወጡት ከንፈር ለከንፈር በመሳሳም ነው። የሚሳሳሙትም በጥልቀትና በፍቅር ወይም ሮማንቲክ በሆነ አሳሳም ነው የሚሳሳሙት። ፕሬሪ ውሻ እንዲያስቀኙዋችሁ እዚህ ጋር ደግሞ የምናገኘው جيسس ليزارد يتبالي انسسايند بوهولي مرة مدي جلال سموم جيسس بميل كز سميت ست او كمس افكو دوس تاريخ بمن نساتن بمس افكو دوس لأي يسوس بوهولي ترام مده كميلو نگرگا اي يزوم ليزاردو بوهولي بمروتو يتن السامالتنو يسو كز سم جيسس ليزارد بلو سماتو تولتان مالتنو اچي قراميو ليزارد انده قرب كلاجو ምስጦች ደሞ እንዴ ለበላጩ ምስጦች ምስጦች ከጣላቶቻቸው ራሳቸውን ለመጠበቅ የራሳቸውን ኬሚካል ቦምብ እንደሚሰሩ ያውቃሉ። አዎ ምስጦች ባይን የማይታይ ተቃቀን የሆነ ቦምብ መሰል ቅንጣቶችን በመስራት በጀርባቸው ላይ ያስቀምጣሉ። አንዳንድ ነፍሳት ሊያጠቋቸው ሲመጡ ይህንን የኬሚካል ቀረጥ ጣላታቸው ላይ ያፈነዱታል። ጣላታቸውን በዚህ ያደባዩታል ማለት ነው። እንግዲህ የዩቲዩብ ቻናሌ ቤተሰቦች እስካሁን ከፍጥረታት ዓለም አብረን ስንጎበኝ ቆይተናል። መልካም ቆይታ በማለት አመሰግናለሁ አብራችሁን ስለነበራችሁ። ይህንን የዩቲዩብ ቻናል ሰብስክራይብ ኮሜንት በይበልጥ ኮሜንት ብታረጉልኝ አመርጣለሁ። ቻው ባባይ አመሰግናለሁ ስለነበራችሁ መልካም ቆይታ።